ዛሬ እንደመጣ ያስገደደኝ ሐምዛ አለቃ ያለው የመጽሐፍ እድል ሳይገጥመኝ የቀደመኝ ሐምዛ አለቃን ለማክበር ነው። ግን ምክትል መቶ አለቃ ሁለተኛው የመጣሁት ሐምዛ አለቃው ጽሑፍ ጽፎ የጻፈውን ጽሑፍ ለማሳተም ያየውን መከራ ያስቀመጠበት መንገድ መለስ ብዬ ራሴን ላይፍ እንዳይ ስላደረገኝ ነው። ምክትል መቶ አለቃ እያለሁ እኔም እንዲሁ ጽፌ ነበርና መከራዬን አይቼ ደክሞኝ ተውኩት። እሱ ተሳካለት፣ እንዴት እንተሳካለት አላውቅም። ሐምዛ አለቃ ሆነው እኔ ያኔ ብዙ ደጅ ጠናሁ እንደሱ ለመንኩ፣ አልተሳካልኝም። እና አሁንም አልታገዘ ይሆናል ቢያንስ ማገዝ እንኳ ባንችል ማመስገን ብንችል ብዙዎችን ይቀሰቅስ ይሆናል በሚል እሳቤ ነው ዛሬ ለመምጣት ያሰብኩት። የተከዳው የሰሜን እዝ የሚለው የቻቻው ወይም የሐምዛ አለቃ ጋሻው መጽሐፍ የግል ታሪኩ ብቻ ሳይሆን የብዙዎች የሁላችን ታሪክ ሆኖ ስላገኘሁት እና በዚህ ልክ ተገኝቼ አምስት ደቂቃ እኔም ብናገር ወዳጅንም አይከፋውም ብዬ እና ቻቻው እንኳን ደስ ያለ እጅግ በጣም ኮርቼ ባለው። ከሁሉ በላይ ግን ዛሬ ሐምዛ አለቃ ጋሻዬ ጻፈው ድገመው ብንለው ሄሊኮፕተር ብንሰጠው አይደግመውም፣ አይደገምም። የታሪክ ማንም ደራሲ ለቀናት በጠላት እጅ ውስጥ ሆኖ ሳይበላ ሳይጠጣ የነገ ተስፋው ምን እንደሆነ ሳያቅ መጻፍ አይችልም። መጻፍ ራሱ ማሰብ ስለሚጠይቅ ቻቻው ግን የሚደንቀው በዚያ ሁሉ ውስጥ ማስታወሻ ይዛል። በጣም የሚያስደንቀው ብቃቱ እሱ ነው። እኛ አንተን የምንጋራው ታሪክ አጋጣሚ ቀደም ብሎ የነበረበትና በኋላ የጠቀሰው መጀመሪያ ከዚህ ወደ ትግራይ ሲሄድ የነበረበት አካባቢ ቢያራ ብሎ የጠቀሰው ያንበባችሁ እንደሰማችሁ ሌሎችም ታነባላችሁ የተስፋ አደርጋለሁ። በኢትዮ ኤርትራ ጦርነት እኔ እዛ አካባቢ ነበርኩ እና ከቢያራ ትንሽ ፈቀቅ ብሎ ባሉት ተራራዎች አዳምሃራ ይባላል እና ቢያራን በቅርበት 5-4 ኪሎ ሜትር ብትሆን ነው በደንብ አውቃታለሁ። እና እሱ ስለ ፍቃድ ሽራሮ ስለመሄድ እና ስለ ግለ ነገሩ ያነሳቸው ጉዳዮች በሙሉ ወደኋላ መለስ ብዬ ብዙ ነገር እንዳስታውስ ረድቶኛል። የቻቻውን ድፍረት ማድነቅ እፈልጋለሁ። እኔ ብሆን የሽራሮን ታሪክ መጽሐፌን እርግጠኛ አይደለሁም። እንግዲህ ሌላው ባነሳው የምወደው ነገር በኢትዮጵያ እስካሁን የተካሄደው ጦርነት በሙሉ ሁሉም ጦርነቶች የሰበብ እንጂ የምክንያት ልዩነት የላቸው። የምናሳብበት መንገድ እንጂ ምክንያቶቹ አንድ ናቸው የሁሉም። እኛ ሀገር ውስጥ ያለው ችግር ኢትዮጵያ የውሃ ማማ ናት። ነገር ግን ስለ ውሃ መናገር፣ ማሰብ፣ ስትራቴጂ መቀየስ አይገባትም ብሎ የሚያስቡ በጣም በርካታ ሀገሮች እና ቡድኖች አሉ። ኢትዮጵያ ለቀይ ባህር መቅረብ ብቻ ሳይሆን ለቀይ ባህር የቀረቡና ከፍተኛ የህዝብ ቁጥር ካላቸው ሀገሮች ግንባር ቀደም ነች። ግን አያገባሽም ስለ ቀይ ባህር አታስቢ አትናገሪ የሚሉ ኃይሎች ብዙ ናቸው። እኛን አታስቢ ብለው በጣም ከርቀት ደግሞ የሚጨነቁ አሉ ስለ ቀይ ባህር በምድርም በሰማይም። የዘመን አቆጣጠርን የወሰን እንደሆነ የዘመን አቆጣጠር መነሾ ኢትዮጵያ ናት። የተነጠቀ ታሪክ ቢሆንም ስለ ዘመን የሚዋጅበትን መንገድ ማሰብ መተንተን መናገር ግን አይፈቀድልንም። ስነ ከዋክብት ላይም እንደዚሁ ነው። ከእኛ በፊት ከዋክብትን በስም ለይቶ በግብር ለይቶ የተነተነ ሀገር የለም። አባቶቻችን በዚህ ይታወቃሉ። ስለዚህም ጉዳይ እንድናነሳ አይፈለግም፣ አይፈቀድም። ባህላዊ መድኃኒትን ብንወስድ ኢትዮጵያ በባህል መድኃኒት በእጅጉ ትታወቃለች። በፓተንት ስም እና ጎጂ ሳይሉ የጎላ ነው በሚል ስም ስለ መድኃኒት እንድንናገር አይፈለግም። ኢትዮጵያ ውስጥ የሚመረት መድኃኒትም አምኖ የሚጠቀም የውጭ ሀገር ሰው እምብዛም የለም። የሰው ልጅ መገኛ ነን። በዓለም ላይ ከፍ ያለና ዝቅ ያለ ቦታ በጋራ የያዘች ሀገርም ናት። ከባህር ወለል በጣም ዝቅ ያለ ቦታና ከፍ ያለ ቦታ ያላት ሀገር ናት ኢትዮጵያ። የሃይማኖት መናገሻም ናት። ለሺህ ዓመታት
ታላላቅ ቃላቶችን ያዘች፣ ብዙ ድርሳናት ያላት፣ በራሷ ቋንቋ የጻፈች፣ ከሀያ ያነሱ ሀገራት ቱ ቢ ስፔሲፊክ 18 ሀገራት በራሳቸው ቋንቋ ሲጽፉ ከእነሱ ውስጥ አንዷ የሆነች ሀገር ናት ኢትዮጵያ። በዚህ ሁሉ ጉዳይ አይመለከታችሁም እናንተ አድማጭ፣ እናንተ ተማሪ፣ እናንተ የእኛን ገድል ተራኪ እንጂ የሚተረክ ገድል የላችሁም ሲሉ ፖርቹጋሎች ሞክረውናል፣ ስፔኖች ሞክረውናል፣ እንግሊዞች ሞክረውናል፣ ግሪኮች ሞክረውናል፣ ጣሊያን ሞክረዋል፣ ግብጾች ተደጋጋሚ ሞክረዋል፣ ፋርስ ሞክረዋል፣ ኦቶማን ቱርክ ሞክረዋል፣ ታላቁ እስክንድርም የሮማው ቄሳር ሞክረዋል። የሁሉም ሞካሪዎች ታክቲክ አንድና ያው ነው፤ ከውጭ መምታት፣ ከውስጥ መከፋፈል። ከውስጥ ካልከፋፈሉን በስተቀረ አንድ ሆነን ስንቆም እኛን መምታት አይቻልም ብለው ስለሚያስቡ የዛሬ ሶስት ወር ገደማ እንኳን ኢትዮጵያውያን አንድ ስለሆኑ አሁን የሚሻለው በሚዲያ በትዊተር በፌስቡክ ከምንናገር ፓብሊክሊ በውስጥ እየከፋፈልናቸው የተደበቀ ፍላጎቶቻችንን ግን እናከናውናለን ብሎ ሀገራት እቅድ ይዘዋል። ግን እነዚህ ሀገራት ያልገባቸው አንድ ነገር አለ። ኢትዮጵያውያን በሰላም ጊዜ ሁሌም ተጨቃጫቂ ነዝናዛዎች ናቸው። ነገር ግን ከውጭ የተለየ ኃይል የመጣ ቀን ምንም ያህል ያቀደ ያለመ ቢሆን አንድ ሆነው መመከት ታሪካቸው ነው። አርገውታል፣ ወደፊት ያደርጉታል። ይሄ ሙከራ አሁንም አለ። ከአድቡክራይ ወደ አዳማራ ስንሄድ ልክ እንዳንተ በርከት ያሉ መጽሐፍቶች ነበሩኝና ከመጽሐፍቶቹ በተጨማሪ ግን ብዙ ጋዜጦች በካርቶን ነበሩኝ። ከዚህ የሚመጣልኝ ጋዜጣ ነበርና ጋዜጣ እያነበብኩ ሳስቀምጥ ብዙ ካርቶን ሞላ እና በአደራ ያስቀመጥኩበት ቤት መጽሐፉን እናቆይልሃለን፣ ጋዜጣውን ግን ግድግዳ ላይ እንለጥፈዋለን ብለው በዛ ስምምነት ነበር መጽሐፌን ያስቀመጥኩት እና ያንተን መከራ በደንብ ለማስተዋል ችያለሁ። ሌላው እጅግ የገረመኝ እና እኔም ያየሁት በአንተም መጽሐፍ ውስጥ በተደጋጋሚ የተቀመጠው ሀሳብ ጦርነትን፣ ችግርን፣ መከራን መሸቀጥ፣ በጦርነት በችግር ውስጥ መነገድ። በእርግጥ ቻቻው ነጋዴዎቹን የገለጸው እሱም ግን ነግዷል፣ በጽሁፉ እንዳያችሁት። በዚያ ችግር ውስጥ የጀሪካን ውሃ ለማጠጣት በመቶዎች የሚቆጠር ብር የሚጠይቁ ሰዎች፣ ከሁሉ በላይ ደግሞ ከትግራይ ክልል ወጥተው ወደ አማራ ክልል ከገቡ በኋላ በዚያ ጀልባ ለመሻገር የነበረው ዋጋ የማስጨምር ግብ ግብና ነዳጅ አልቋል የመሰለ ቅጥፈት እኔም ትግራይ በነበርኩበት ጊዜ አይቼዋለሁ። ጦርነቱ ሲነሳ ኤርትራውያን ወንድሞቻችንን ለማባረር የነበረው ፍላጎት ቢኖሩ ጥቃት ያደርሱብናል የሚባሉ ሰዎች ብቻ ሳይሆኑ ቢሄዱ ቁሳቁስ እናተርፋለን ተብሎ ታስቦ ብዙ እናቶች፣ አሮጊቶች ሲባረሩና ዕቃቸውን ሰዎች ሲከፋፈሉ አይቻለሁ። በችግር ውስጥ በመከራ ውስጥ መሸቀጥ መነገድ አለ። ቻቻውም ነግዷል ያልኩት የቴዲን መተኛ ላስቲክ ሰጥቶ ጸሎት የገዛበት መንገድ ሌላ ሽቀጣ ሆኖ ስላገኘሁት ነው። እና ጸሎትን ምንም እንኳን ሀሳቡ ቅንነት ያለበት ቴዲን ከበረሃ ያድንልኛል ያለው ሀሳብ ቢሆንም ግን ጸሎት በላስቲክ አይገዛምና በችግር ጊዜ ውስጥ የሚደረግ ሽቀጣ አድርጌ የወሰድኩት እሱ ነው። በቻቻው መጽሐፍ ላይ በተለይ በእገታው ሰሞን የነበረው የመሳሪያ ሽሚያ፣ መሳሪያ ለማግበስበስ የራስን ወታደር ትጥቅ ፍታ፣ ስቶር አስቀምጥ፣ ተኛ፣ የተተኮሰ አትዋጋ የሚለው እሳቤ እና መሳሪያን በብዛት ለመቆጣጠር የነበረው ፍላጎት የሞራል እና የማይቲን ሚና ካለመረዳት ነው። ዘ ሚስትሪ ኦፍ ሞራል በማይቲ ውስጥ በሁሉም ውጊያዎች ያለውን ሚና የማያውቁ ሰዎች ትጥቅ ካለን ሚሊሻ ካለን እናሸንፋለን ብሎ ያስባሉ። መከላከያ ሁለት ሞራል ያስፈልገዋል። አንደኛው ሞራል ማርኮም ቢሆን የሚያበላ፣ ማርኮም ቢሆን ጡት የማይቆርጥ፣ ማርኮም ቢሆን የሰው ልጅን እንደ ሰው የሚያከብርና የማያዋርድ መሆን አለበት። የዛ ሞራል ጉድለት ነው ቻቻው በዝርዝር ሊያሳየን የፈለገው። ሁለተኛው ሞራል ግን የማድረግ መሻት የኢሞሽን መነሳሳት ነው። ሁለቱም እዛ ቦታ የለም።
ሁለቱም እዛ ቦታ እንደሄዱ የሚታወቀው ጫጫው ጥበቃ ዋርድያ በነበረበት ሰዓት የመጣው አለቃው ትጥቅን ፍታ ተነስ ማለት ሲገባ አትተኩስና ተቀመጥ ይለዋል። ወታደር ነው፣ ጥበቃ እየጠበቀ ነው። ጠላት ሲመጣበት ይተኩስ እንደሚችል ማሰብ ያልቻለው ያ ኮሎኔል የማድረግ ሞራል አልነበረው። እራሱ ግራ በተጋባ መንገድ ነው ሁኔታውን ሲመራ የነበረው። ያ ባይሆን ኖሮ ቻቻውን ጨምሮ ሁሉም ጓደኞቹ ሳይወጡ ማስቀረት የሚያስችል እድል ነበረው። ለዚህ ነው ሞራል ሁልጊዜ ማየትን ዲፊት ያደርገዋል የሚባለው። በዛኛው ያሸነፍ ነው ባስቀመጥከው ቁጥር ላይ በርከት ያለው ኃይል በርከት ያለው ትጥቅ እዛ እንዳለ አንተም በደንብ ተርክሃል። ግን ትጥቅና ሰው ሳይሆን እውነት ሞራል ያላቸው ኃይሎች ሁሌም አሸናፊ ይሆናሉ። በሞራል ልቆ ለመገኘት የነበረው ሂደት ብዙ የሚያሳየን ይሆናል። የመጨረሻው መልእክቴ ሁላችሁም ለኢትዮጵያ ልዕልና፣ ለኢትዮጵያ ታላቅነት፣ ለኢትዮጵያ በአካባቢዋ ብቻ ሳይሆን በዓለም ደረጃ ባላት ታሪክ ልክ የሚያቆም ራዕይና ተግባር ይዘን መቆም ያስፈልጋል። ብዙ የሚያጨቃጭቁ ነገሮች የሰፈር ናቸው። ከነሱ ወጥተን ከፍ ባለ ቦታ ላይ ስለ ሀገር ማሰብ፣ ስለ ሀገር መቆጨትና መስራት ስንችል በዚህ መጽሐፍ ውስጥ የተቀመጡ በጣም በርካታ ፋክቶች ለትምህርት የሚውሉ ናቸው። በመጽሐፉ ላይ ቻቻው ችግሮቹን ቁልጭ አድርጎ ነው ያሳየ። በዘር መከፋፈል፣ ሌላውን ዘር ማንቋሸሽ፣ ሁሌ ራስን አብልጦ ሌላውን አሳንሶ ማየት፣ ስለ ሰው በጥላቻ መናገር። ስለ እኔም በጣም በርካታ ቦታዎች ሲሳደቡ እንደነበር ቻቻው ጽፏል። ቻቻው ያልገባው አንድ ሚስጥር አለ። ሰዎች ከሰደቡ እያከበሩ ነው። ከሰደቡ የሆነ የፈሩት ነገር አንተ ጋር አለ ማለት ነው። ኢን ዩር አብሰንስ ሰው ስለ አንተ የሚያወራ ከሆነ ሪኮግኒሽን ነው። እንደ መናቅ ወይም እንደ አንደርስቲሜሽን ሳይሆን የፈሩት ያከበሩት ነገር እንዳለ ነው መልእክቱ የሚናገረው። ዋናው ነገር ግን ምን እንማር? ትናንት በዘር ላይ የተመሰረተ አርሚ ገንብተን ስለ ዘር አውርተን ባየኸው ልክ ተባላ። አሁን ከሱ ምን እንማር? የምንገነባው አርሚ እንዴት ተሻጋሪ ይሁን? ኢትዮጵያ ውስጥ አርሚ ስርዓት ሲያፈርስ፣ መንግስት ሲያፈርስ እና ፖለቲካውን በጉልበት ሲያሸንፍ አይተናል። ኢትዮጵያ ውስጥ ሚሊሻ በወጉ ውትድርና ያልሰለጠነና ቀን የሰጠው ሰው አሸንፎ ወታደሩን ሲበትነው አይተናል። ወታደሩን እንደ መንገደኛ ሲበትነው ለማኝ ሲያደርገው አይተናል። አሁን የምንገነባው ወታደር ፖለቲካውንም በጉልበት የማይቀማ ፖለቲካውም የማይበትነው አድርገን እንዴት እንስራው የሚለው ጉዳይ ለትምህርት የሚተው፣ ለምክክር የሚተው፣ ለንግግር የሚተው ይሆናል። ብዙ ማሰብ ብዙ መነጋገር ያለብን ይመስለኛል። ቻቻውን በጣም ማድነቅ የምንፈልገው ሚዛናዊ ለመሆን የሄደበት ርቀት እጅግ አስደማሚ ነው። ከዛ አስቀያሚ ሁኔታ ውስጥ እንኳን መደነቅ የሚገባቸውን ግለሰቦች፣ እናቶች፣ አባቶች በየቦታው ለማንሳት ጥረት አድርጓል። በድፍኑ የትግራይ በሚል በጥላቻ ሳይሆን የነበረውን መጥፎም ጥሩም ጎን በጣም ሚዛናዊ መሆን መንገድ ለማስቀመጥ ጥረት አድርጓል። ይሄ ማለት በጽሁፍ ውስጥ እንደው ይህንን ታሪክ ባያነሳው ይህን ሲኬስ እንኳን አበላሽቶታል። እዚህ ጋር እንኳን ጠይቆ ነው ያለፈው። እንደዛ አልነበረም ታሪኩ። ያልኩባቸው ቦታዎች የሉ ማለት አይደለም፣ አሉ። ነገር ግን ሚዛናዊ ለመሆን በዛ ሁሉ መከራ ውስጥ ሆኖ ያስቀመጠበት መንገድ ትልቅ ብስለት እና የኢትዮጵያዊ የሞራል ልቀት የታየበት መጽሐፍ ነው። ብዙዎቻችን እንደዛው እንድንሆን ነው ምኞቴ። የምርቃቱ ታሪክ ደስ ብሎኛል። ለቴዲ ያለህ ቦታና ያስቀመጥከው ነገር ደስ ብሎኛል። ግን በቴዲና ቻቻው ብቻ ሳይሆን ብዙ ወታደሮች እንደዛ ናቸው። በጣም የተሳሰቡ የሚዋደዱ፣ ከራሳቸው አሳልፈው ወንድማቸውን የሚያስቡ ናቸው። የመሐመድ ኑርና የማርያም ጉዳይም በጣም ደስ ይላል። ኢትዮጵያዊ እንደሱ ስለሆነ አንተም ብለኸዋል እና በዚህ ሁሉ ውስጥ በርካታ ትምህርት የተቀሰምበት አንተም ለታሪክ ኖረህ ታሪክን ለመዘከር የበቃህበት ቲፒኤልኤፍ ብዙ መከራ ያደረሰብህ ቢሆንም ለእኛ ደግሞ እንደዚህ አይነት የሚጣፍጥ ነገር እንድታተርፍ ያደረገህም ጭምር ስለሆነ እጅህን ቁርጥ ማታ ይንካው። ደጋግመህ ጻፍ፣ አትተኛ ልፈልጋለሁ። ብዙ ፈተናዎች ከፊታችን አሉ። ማስታወሻ እንያዝ፣ ስለምንረሳ በተቻለ መጠን እንጻፍ፣ በተቻለ መጠን እናንብብ።
በተቻለ መጠን ያነበቡ ሰዎችም እናመስግን። በተቻለ መጠን እንደቻቸው ሚዛናዊ ለመሆን እንሞክር። እኛም ማንችለውንና ማንሰራውን ሰዎች ላይ ከመደፍደፍ እና ከመፍረድ እንቆጠብ። ቀሪው ጊዜ የሰላም፣ የፍቅር፣ የደስታ፣ የአንድነት ይሁንላችሁ። ቻቻው ስለ አበረከትክልን መጽሐፍ እጅግ አድርጌ